ሻሎም ሻሎም፣ የተወደዳችሁ ቅዱሳን ወገኖቼ እንዴት ናችሁ? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ክብር ለእግዚአብሔር ይሁን። ይህ የሮብ ማለዳ የዘላለም ሕይወት ፕሮግራማችን ነው። የጠበቀን የረዳን እግዚአብሔር ክብር ምስጋና ለስሙ ይሁን። ዛሬም የሚረዳን እሱ ነው። ገባ ገባ በሉ። ዛሬ በአጭሩ የምንነጋገረው ጉዳይ አለን። ብዙ ሰዎች በውስጥ መስመር የጠየቁት ጥያቄ አለ። እንደዚህ ቅልብጭ ያለና ፍርጥ ያለ መልስ የሚጠብቁ ሰዎች ስላሉ ለነሱ መልስ እንዲሆን በጌታ ፈቃድ ይህን የዛሬውን ፕሮግራም እናከናውናለን፣ እንማራለን። ተደጋጋሚ የሆነ ጥያቄ ነው። ከዚህ በፊት በእርግጥ የተነጋገርናቸው ነጥቦች አሉ፣ በጥቂቱ ያነሳናቸው። ዛሬ ሙሉ ሀሳቡን እንነጋገራለን። አንዳንድ የቤተ ክርስቲያን መጻሕፍት ብዙ ዘመን ሕዝብ እጅ ላይ ያሉ በቤተ ክርስቲያኒቱ የምትጠቀምባቸውን መጻሕፍቶች እንደ ማስረጃ እንጠቀማለን። ለራሱ ለህዝቡ እረፍት ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ሼር አድርጉት። ማርያም ታማልዳለች ወይ የሚል አታማልድም የሚል አይነት ብዙ አይነት ክርክርና አስተያየቶች ስላሉ ይህንን የዛሬውን መልስ እንሰጣለን። ማርያም አታማልድም። ይህንን ደግሞ መጽሐፍ ቅዱስ ብቻ ሳይሆን ኦርቶዶክስ ቤተ ክርስቲያን ያሏት መጻሕፍት ስለዚህ ምን እንደሚሉ እንነጋገራለን ማለት ነው። እኔም ሼር አድርጓለሁ፣ እናንተም ሼር አድርጉት። ክብር ለእግዚአብሔር ይሁን። ፕሮፋይል ላይ ለምትከታተሉ ሰዎች ሼር አድርጌዋለሁ። በፕሮፋይሉ ላይ ገብታችሁ ማየት ትችላላችሁ። ክብር ለእግዚአብሔር ይሁን። እንዘምራለን፣ እንጸልያለን፣ ጌታን እናከብራለን፣ ደግሞ ቃሉን እንማማራለን። ተባረኩ፣ ተባረኩ፣ ተባረኪ። እግዚአብሔር ይባርክሽ። ግሩፖች ላይ ሼር የምታደርጉ ልጆች በጣም ትልቅ ስራ ነው የምትሰሩት። ምክንያቱም ብዙ ሰዎች እንዲማሩ ምክንያት ነው የምትሆኑት እና ጌታን ስናገለግል አብረን ነው። ለብቻ የሚሰራ ስራ የለም፣ በህብረትና በአንድነት ነው የሚሰራው። ሼር አድርጉት። እኔ ልቤ ውስጥ የሞላውንና የማምነውን እምነት ነው የምናገረው እና ደግሞ መጽሐፍ ቅዱስ በትክክል ያስቀመጠውን ትምህርት የነ ጳውሎስን የነ ጴጥሮስን ትምህርት ነው ማስተምረው። ከዚህ ውጪ ማንም የደረሰውን ድርሰት አልቀበልም፣ አላስተምርም ለሰው። ምክንያቱም እግዚአብሔር እውነት ነው፣ ኢየሱስ እውነት ነው። ኢየሱስን ያመነና ያወቀ ሰው ሊዋሽ አይችልም፣ ወይም ደግሞ ያልተጻፈ ሊያነብ አይችልም። ስለዚህ እስከ ዛሬ የኖርንበትን የጨለማ ዘመን እግዚአብሔር ካሳለፈውና ነፃ ካወጣን ለሕዝቡም የሚሆን ትክክለኛ የሆነ ምስክርነት ማቅረብ ስለሚገባ ይሄንንም በመናገራችን ምናልባት ደስ የሚላቸው ሰዎች ሊኖሩ ይችላሉ። እረፍት ሊሰማቸው የሚችሉ ሰዎች ይኖራሉ። ጥያቄያቸው የሚመለስላቸው ሰዎች ሊኖሩ ይችላሉ። ደስ ይለኛል። የሚከፋቸው ደግሞ ሊኖሩ ይችላሉ። እነዚህን ደግሞ ምንም ልንረዳቸው አንችልም። ምክንያቱም እውነት ነው። እግዚአብሔር ለሰው ፊት ሳያደላ የሚፈርድ አምላክ ነው ይላል መጽሐፍ ቅዱስ። እኛም ስንሰራ፣ ስናገለግል፣ ቃሉን ስንመሰክር ያለምንም አድሎ መጽሐፍ ቅዱሳዊ የሆነውን እውነት በማስቀመጥና በመግለጥ ነው የምንነጋገረው። ስለዚህ ለብዙ ዘመናት ምናልባት በእንደዚህ አይነት አመለካከት እከሌ አማላጄ እከሊት አማላጄ በሚል በብልሃት የተፈጠረ
ተረት ስታምኑ የኖራችሁ ሰዎች ይሄንን ስትሰሙ ልትድኑ ትችላላችሁ ማለት ወደ እውነተኛው የወንጌል እውቀትና እውነት ልትመጡ ትችላላችሁ ማለት ነው። እሺ ክብር ለእግዚአብሔር ይሁን። ጸሎትን ጸልይና እንገባለን። ሼር አድርጉት ብዙ ሰዎች እንዲመለከቱትና ጥያቄያቸው እንዲመለስ። በውስጥ መስመር በተለይ ደጋግማችሁ ይህንን ሀሳብ የምትጠይቁኝ ምናልባትም ከዚህ በኋላ ይህን ሀሳብ ላልደግመው ስለምችል እንድትሰሙት፣ በደንብ አስተውላችሁ እንድትሰሙ በእግዚአብሔር ምሕረት እና ቸርነት እጠይቃለሁኝ። ማን ነው ታዲያ የሚያማልደው የሚለውንም በዛ ውስጥ ነው የምንመለከተው። የእከሌ አያማልድም ስንል ወይም እከሊት አታማልድም ስንል ታዲያ የሚያማልደው ማን ነው የሚል ጥያቄ ደግሞ ይነሳል። እሱንም አብረን በአጭሩ ሰብሰብ አድርገን እንመለከተዋለን ማለት ነው። አንዳንድ ጊዜ ያው ሚስማር የሚጠብቀው ደጋግሞ ሲመታ ነው። ወደ ውስጥ በደንብ የሚገባው ተደጋግሞ ሲመታ ነው። አንድ ጊዜ ተመቶ እስከ ውስጠኛው ወይም ደግሞ ቀጥሎ እስካለው እንጨት ድረስ ላያያይዘው ይችላል። ደጋግሞ በመዶሻ ሲመታ ግን ያ ሚስማር ሙሉ በሙሉ ወደሚቀጥለው እንጨት ውስጥ ይገባና ይጣበቃል። ስለዚህ ደጋግመን የምንናገራቸው ነገሮች እንዲገባችሁ ነው፣ እንዲዋሃድ ነው። አልወርድ ያለ ምግብ ውሃ በደንብ ሲጠጣበት ነው የሚወርደው። እንደውም አንዳንድ ጊዜ ስጋ የሚያንቃቸው ሰዎች አሉ። ስጋ ይሄ ስጋ ሲያንቅ በጣም ከባድ ነው። ጉሮሮ ደፍኖ ዘግቶ የሞቱ ሰዎች አሉ። እና አንዳንድ ጊዜ እንደዚህ የሚያንቁ ነገሮች ሲኖሩ የበለጠ ጠንካራ ዳቦ፣ ደረቅ ያለ ዳቦ እንዲበሉ ይደረጋል። ሰዎች አልወርድ ሲል ማለት ነው። የባሰ ደረቅ የሆነ ዳቦ እንዲያኝኩ ይሰጣቸውና ያ አልወርድ ያለው ነገር በሌላ ከባድ ምግብ እንዲወርድ ይደረጋል ማለት ነው። ይሄ ናቹራል የሆነ ሰዎች በተፈጥሮ ያገኙት ጥበብ ነው፣ አልወርድ ያለን ምግብ ለማውረድ የሚጠቀሙበት ማለት ነው። እግዚአብሔርም እንደዚህ ነው። ትላንት ያልሰማነውንና አልዋጥ ያለንን ነገር ደግሞ ይነግረናል። በጎረቤት ይነግረናል፣ በልጆቻችን ይነግረናል፣ በጓደኛ በኩል ይነግረናል፣ በእህት ወንድሞቻችን በኩል ይነግረናል። ከኛ የሚጠበቀው ያንን የተሰጠንን ደግሞ የሚቀጥለውን ከባዱን በደንብ አድርጎ ማላመጥና መዋጥ ነው። የታችኛውን ይዞት ይወርዳል ማለት ነው። ክብር ለእግዚአብሔር ይሁን፣ ሃሌሉያ። እሺ አሁን እንጸልያለን፣ እግዚአብሔርን እናከብራለን። የሁሉ አባት የሁሉ አምላክ በሰማያት ያለ ምድር የእግሩ መረገጫ የሆነች ክብሩና ጥበቡ ባለጠግነቱ ከቃላት በላይ የሆነ እግዚአብሔርን እናከብራለን። ክብሩን ሁሉ እርሱ ይውሰድ። የሰማይና የምድር ጌታ የሁላችን ፈጣሪ አምላካችንና አባታችን እግዚአብሔር ሆይ በአንድ ልጅህ ተቀዳሚ ተከታይ በሌለው ልጅህ ባዳንን በሞተልን በተነሳው በቀኝህ በተቀመጠው በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከፍ ያለ ምስጋናና አምልኮ ውዳሴ ለአንተ እናቀርባለን። አንተ አምላካችን ነህ፣ አንተ ገዣችን ነህ፣ አንተን እሺ እንልሃለን እግዚአብሔር ሆይ። ጠላታችንን ዲያብሎስን ግን እምቢ እንላለን። አንተ የምትነግረንን ሁሉ እንታዘዛለን። ለጠላት ሐሳብና ለጠላት ትምህርት ግን እጅ አንሰጥም። የገለጥክልንን እውነት እንድንኖረው ስለረዳህንና በዚህ አይነት ሁኔታ ደግሞ ሰዎች እንዲማሩና ወደ አንተ እንዲቀርቡ እግዚአብሔር የዘላለም አባትና አምላክ ፈቃድህ ስለሆነ እኔንም በአገልግሎቴ ስለረዳኸኝ እግዚአብሔር ሆይ የሚሰሙኝንም እያገዝክ ስላለህ ክፉ ከሆነው ካሁኑ ዓለም እንድንድን ልጅህን ስለኛ ስለላከው
ክብር ሁሉ በሰማይና በምድር ላንተ ይሁን። ነፍሳችንን በፊትህ እያፈሰስን እናከብረሃለን፣ እናገለግልሃለን። እግዚአብሔር ሆይ መጀመሪያ ጽድቅህንና መንግሥትህን ስለተመኘን ሌላው ነገር በሙሉ እንደሚጨመርልን እያመንንና እያወቅን እናገለግልሃለን። በጌታ በኢየሱስ ክርስቶስ ሁሉን የመጠቅለል ዓላማና እቅድ ያለህ እግዚአብሔር የዘላለም አባት አሁን በምድሪቱ ላይ መንፈስ ቅዱስን በመላክ በአንተ መንፈስ ሰዎች እንዲድኑና የቅድስና መንፈስ እንዲያገኙ እየሰራህ ያለ ለሰዎች መዳንና መትረፍ አንድ ልጅህን ለመስጠት ያልሰሰትክ እግዚአብሔር ፍቅርህ በሕዝብና በአሕዛብ ፊት ስለተገለጠ፣ ስለዚህ ስለተገለጠው ፍቅርህ ምስጋና፣ አምልኮ፣ ውዳሴ ላንተ እናቀርባለን። እግዚአብሔር ሆይ ስምህ ይባረክ፣ በማደሪያ ምስጋና ይሙላ። በዚህ ዘመን በትውልዶች መካከል በወጣቱ መካከል እየሰራህ ስላለው የማዳን ስራ፣ ስለተገለጠው ባለጠግነትህ፣ ስለ ጸጋህ ስፋት እግዚአብሔር ሆይ ስምህ ይባረክ። በምድር ከፍታና በምድር ርዝማኔ እንድንዘረጋ እግዚአብሔር ሆይ ፈቃድህ ስለሆነ በተገኘው አጋጣሚ ወንጌል በምድሪቱ ላይ እየሰፋ ስላለ ሰዎች ለአንተ ቃል እየጨከኑ ያሉበት ዘመን ስለሆነ ወጣቶች ከሕይወታቸው በላይ አንተን መውደድ ስለጀመሩ ሁሉ እየተሰራ ስላለ ደግሞም ስለሚታነጽ ገና ስለሚሰራ ገና በመንፈስ ሁሉን ስለምትጠቀልል በልጅ በኢየሱስ ክርስቶስ ስም ገና ሁሉን ስለምትማርክ ክብር ሁሉ ለስምህ ይሁን። ስላዳንከን ስምህ ይባረክ። ከዚህ ክፉ ዓለም ነፃ ስላወጣህን ስምህ ይባረክ። እግዚአብሔር የዘላለም አባትና አምላክ በልጅ የሰራኸውን ደግሞ ትልቁን የከበረ የማዳን ሥራ ሰዎች እንዲረዱ የእሱን ሥራ ከሌሎች ነገሮች ጋር እንዳያነጻጽሩ እግዚአብሔር ሆይ ዛሬ በምናገለግለው አገልግሎት ውስጥ ደግሞ እጅህን ጣልቃ እንድታስገባ በመንፈስ እንድትሰራ እንድታከናውነን እጸልያለሁኝ በጌታ በኢየሱስ ስም። ይህን አገልግሎት ሊያደናቅፍ የሚወጣ የወንጌልን ሰንደቅ ይዘን ስንወጣ የሚበሳጭ ክፉ የሚያደርግ የክፉ የዲያብሎስ አሰራር በጌታ በኢየሱስ ስም የፈረሰ ይሁን፣ በስሙ ሰይፍ የተቆራረጠ ይሁን። ክብር ምስጋና ለአንተ እናመጣለን። እግዚአብሔር ሆይ አንተ ከእኛ ጋር ስላለህ ስለምትረዳን ሁሉን ስለምታከናውንልን ከሰዎች ሕሊና በላይ ከጠላት አሰራር በላይ ስለምታደርገን ክብር ሁሉ ለስም ይሁን። እናመሰግንሃለን። ጊዜውን፣ ቦታውን፣ ሁኔታውን ሁሉ አሳልፈን ለአንተ እንሰጣለን። ጻድቅና ቅዱስ በሆነው ልጅ በናዝሬቱ በኢየሱስ ክርስቶስ ስም ለዓለምና ለዘላለም አሜን። እግዚአብሔር ይባረክ። የመጽሐፍ ቅዱስን ትምህርት አስተውለን ካየነው የሐዋርያቱን ትምህርት በመንፈስ ቅዱስ ምስክርነት የታተመውንና የጸናውን የእግዚአብሔርን ቃል ስናስተውል እረፍት ነው ለነፍስ። የሚረብሽ ነገር የለውም ውስጡ። ሰዎች የደረሱትና ሰዎች ያዘጋጁት ነገር ግን ብዙ ጊዜ የሚያጨቃጭቅ፣ የሚያስጨንቅ፣ እረፍት የሚያሳጣ በተለይ ላላመኑት ማለት ነው። እግዚአብሔር ይህንን እንዲያስተውሉ በእውነት አንደኛ በራሳቸውም ችግር ባለማንበብም ባለመፈለግም ባለመስማትም የተነሳ ሰዎች የፈበረኩትን ተራ የሆነ ነገር እየሰሙ ሕሊናቸውን የሚያስጨንቁ ሰዎች አሉ። መጽሐፍ ቅዱስን ስናስብ ግን የእግዚአብሔር እስትንፋስ የተባሉትን መጻሕፍት ስናነብና ወደዛ የእግዚአብሔር መረዳት ውስጥ ስንገባ ግን በእግዚአብሔር ስም ነው የምነግራችሁ፣ እረፍት ነው። ምንም የሚያጨቃጭቅ ነገር የለም። መጽሐፍ ቅዱስ ውስጥ ግልጥ ነው፣ በቃ ግልጥ ግልጥ ነው። ስለዚህ ለዘመናት ህዝባችንን ሲያስጨንቅ የኖረ ነገር ነው ይሄ ጥያቄ ማለት ነው። ዛሬ በአጭሩ እንመለከተዋለን። ጥቅሶችን እናያለን። በዛ በቤተ ክርስቲያን ውስጥ የሚነበቡ መጽሐፍት ምን እንደሚሉ እንመለከታለን። በተራ በተራ ክብር ለእግዚአብሔር ይሁን። ለወደደን ከኃጢአታችን በደሙ ላጠበን የሚለውን መዝሙር ዘምርላችኋለሁ። በጌታ ፍቅር ክብር ለአምላካችን ለእግዚአብሔር ይሁን። ለወደደን ከኃጢአታችን በደሙ ላጠበን
ለአባቱ ለመንግስቱ ካህናት ላረገን ለዓለም ለዘላለም ለኢየሱስ ክብር ይሁን ለዓለም ለዘላለም ለኢየሱስ ክብር ይሁን ለወደደን ከኃጢአታችን በደሙ ላጠበን ለአባቱ ለመንግስቱ ካህናት ላረገን ለዓለም ለዘላለም ለኢየሱስ ክብር ይሁን ለዓለም ለዘላለም ለኢየሱስ ክብር ይሁን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ደረቱን ወገቡን በወርቅ ታጠቀው ሰባቱን ከዋክብት በቀኝ እጁ ያዘው በሰባቱ መቅረዝ መካከል የታየው ሞትን ድል አድርጎ በድል ያረገው ነው። በሰባቱ መቅረዝ መካከል የታየው ሞትን ድል አድርጎ በድል ያረገው ነው። ለወደደን ከኃጢአታችን በደሙ ላጠበን ለአባቱ ለመንግስቱ ካህናት ላረገን ለዓለም ለዘላለም ለኢየሱስ ክብር ይሁን ለዓለም ለዘላለም ለኢየሱስ ክብር ይሁን። ፍጹም የወደደን እስከ መጨረሻ በደሙ ያጠበን ከኃጢአት ቆሻሻ ነፍሱን ለበጎቹ ያኖረ እረኛ አስታራቂ ካህን ፍርድ ሰጪ ዳኛ ነፍሱን ለወገኑ ያኖረ እረኛ አስታራቂ ካህን ፍርድ ሰጪ ዳኛ ለወደደን ከኃጢአታችን በደሙ ላጠበን ለአባቱ ለመንግስቱ ካህናት ላረገን ለዓለም ለዘላለም ለኢየሱስ ክብር ይሁን ለዓለም ለዘላለም ለኢየሱስ ክብር ይሁን። ከደመና ጋራ በክብር ይመጣል እጆቹን እግሮቹን የወጉት ያዩታል ያለ የነበርከው የምትመጣው ጌታ አሜን ጌታ ኢየሱስ አሜን ማራናታ ያለ የነበርከው የምትመጣው ጌታ አሜን ጌታ ኢየሱስ አሜን ማራናታ ለወደደን ከኃጢአታችን በደሙ ላጠበን ለአባቱ ለመንግስቱ ካህናት ላረገን ለዓለም ለዘላለም ለኢየሱስ ክብር ይሁን ለዓለም ለዘላለም
ለኢየሱስ ክብር ይሁን። ጠጉሩ እንደ በረዶ ዓይኑ እንደ ነበልባል ድምፁ እንደ ፏፏቴ ወርዶ ያስገመግማል። ካፉ የተሳለ የቃል ሰይፍ ይወጣል። ክደትን ክፋትን ጠላትን ይቆርጣል። ካፉ የተሳለ የቃል ሰይፍ ይወጣል። ክደትን ክፋትን ጠላትን ይቆርጣል። ለወደደን ከኃጢአታችን በደሙ ላጠበን ለአባቱ ለመንግስቱ ካህናት ላረገን ለዓለም ለዘላለም ለኢየሱስ ክብር ይሁን። ለዓለም ለዘላለም ለኢየሱስ ክብር ይሁን። ለኢየሱስ ክብር ይሁን። ለኢየሱስ ክብር ይሁን። ለጌታ ክብር ይሁን። ለኢየሱስ ክብር ይሁን። ክብር ምስጋና ለስሙ ይሁን፣ ለታረደው በግ ለጌታ ለኢየሱስ ክርስቶስ ለዓለምና ለዘላለም አሜን። ኢየሱስ ያድናል። እንድንነሳበት የመረጥኩት የመጽሐፍ ቅዱስ ክፍል የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 7 ቁጥር 23 ላይ ያለውን ቃል ነው ይዘን የምንነሳው። ክደትን ክፋትን ምንቆርጥበት የእግዚአብሔር ቃል አለን፣ ተሰጥቶናል። ስለዚህ በዛ መሰረት ነው የምንነጋገረው። አነበዋለሁኝ። ይሄ ሌሎች እንደማያማልዱ መጽሐፍ ቅዱስ የሚያረጋግጥበት ማህተም ነው። ምን ይላል? እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ማን? ኢየሱስ የእግዚአብሔር ልጅ። ስለ እነርሱም ሊያማልድ ስለ እነማ? ካህናት ተብለው ተጠርተው ስለ ራሳቸውና ስለ ሕዝቡ መስዋዕት እያቀረቡ ስለ ኖሩት ጭምር ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ፈጽሞ ሊያድናቸው የሚችለው በእርሱ በኩል የሚመጡትን ነው ይላል ዕብራውያን 7 ቁጥር 23። ይህንን ቃል እንድንነሳበት የፈለግኩት ለምንድን ነው? ሰዎች የተጻፈውን የእግዚአብሔርን እውነተኛውን ቃልና እረፍት ያለበትን ቃል ማመንና መቀበል አቅቷቸው ያልተጻፈ ተራ የሆነ ድርሰት፣ የአሮጊቶች ተረት ብሎ መጽሐፍ ቅዱስ የገለጠውን ነገር ለማመን ግን ቅርብ ሲሆኑ እናያቸዋለን። ሳይቸገሩ ማርያም አማላጅ ናት ተብሎ የተፈጠረን ታሪክ ሲያምኑ እንሰማለን። ይቅርታ፣ በቅዱስ ጳውሎስ መልእክት ላይ አንድ ቃል እናነባለን። ይሄ በዘመናችን የምንሰማቸውን አንዳንድ ነገሮች ጳውሎስ ይጠቅሰዋል። ምን ብሎ ነው የሚጠቅሰው? መጽሐፍ ቅዱሳዊ ባክግራውንድ የሌለው ሰዎች የፈበረኩት ተራ ትምህርት እንደሆነ ሲናገር እንዲህ ይላል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ሁለተኛው መልእክት ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3
ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ይመጣልና። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ሥራ አድርግ፣ አገልግሎትህንም ፈጽም ይለዋል። እግዚአብሔር ይባረክ። በእውነት ስለ ቃሉ እግዚአብሔር ይባረክ። የእውነትን ቃል የማይታገሱበት ዘመን ይመጣል። ይሄ ያለንበት ዘመን ሰዎች የእውነትን ቃል መቀበል ያቅታቸውና ሰዎች የፈጠሩትን ተራ ተረት ተረት ደግሞ ሲቀበሉና ሲያምኑት እንደውም ሲከራከሩለት ሽንጣቸውን ገትረው እንመለከታለን። ማርያም አማላጅ ናት የሚል መጽሐፍ ቅዱስ ላይ አለ ወይ? ሌሎቹም መላእክትንም ቅዱሳን ተብለው የተጠሩት ከክርስቶስ በኋላ በክርስቶስ ሥራ ከተሰራ በኋላ ከተደረገ በኋላ የሰው ልጆች ድህነት ከተፈጸመ በኋላ በሰማይ ለእኔና ለእናንተ ምስክር ሆነው ሊቆሙ የሚችሉ ብቃት ያላቸው ፍጡራን አሉ ወይ? መጽሐፍ ቅዱስ ይህን ያስተምረናል ወይ? አያስተምረን። መጽሐፍ ቅዱስ ወደ ሰማያዊቷ ድንኳን የገባው ጌታ ኢየሱስ የእግዚአብሔር ልጅ ብቻ እንደሆነ ያረጋግጥልናል። ይሄንን ከማለታችን በፊት በዚህ በኢሳይያስ ትንቢት ላይ ምዕራፍ 56 ላይ ያለውን ቃል እንመልከት። በምድር ላይ የሚያማልዱና ሰዎችን የሚያድኑ ሰዎች ቢኖሩ ኖሮ ኢየሱስ ወደ ምድር መምጣት አይጠበቅበትም ነበር። አዳምን ከነ ልጅ ልጆቹ የሚያድን የሰው ልጅ እንባ ቢኖር ኖሮ በፈሰሰው እንባሽ በወረደው እንባሽ እየተባለ የሚለመነው ልመና አለ። አሁን በዚህ ዘመን አሳስቢ፣ አዘክሪ፣ ለምኝልን፣ እንዲሁኝልን የሚል ጸሎት ወደ እግዚአብሔር ሳይሆን ወደ ፍጡራን የሚጸልዩ ሰዎች አሉ። በምድር ላይ እነዚህ ሰዎች እያሉ ነው ክርስቶስ የመጣው። ለምን? እነሱ አማልደው ሊያድኑ ስለማይችሉ እግዚአብሔር ያስቀመጠውን ክራይቴሪያ ሊያሟሉ ስለማይችሉ እግዚአብሔር ልጁን ላከ። እሺ፣ ኢሳይያስ 59 ከቁጥር 16 ላይ ያለውን ቃል አንብብላችሁ ጥቅሱን እህት ዲቦራ ፖስት ብታደርጉት እየተቀበላችሁ ደስ ይለኛል። እንዲያዩት ኢሳይያስ ምዕራፍ 59 ቁጥር 16 እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው ይላል። የሚማልድ እንደሌለ አየ፣ እግዚአብሔር ነው ያየው። ስለዚህ ክንዱ መድኃኒት አመጣለት ማለት ልጁ ለሞት በመታዘዝ የአባቱን ጽድቅ ሊፈጽም ሊታዘዝ መጣ። ስለዚህ በምድር ላይ የነበሩት ሰዎች ከአዳም ጀምሮ እስከ መጨረሻው ዘመን ክርስቶስ እስከሚመጣባት የነጩ ዙፋን ፍርድ ተፈጽሞ ሰዎች ወደ መንግሥተ ሰማያት እስከሚገቡባት ቅጽበት ድረስ የሚፈጠሩ ሰዎች ይሄን የማድረግ ብቃት የላቸውም። አራት ነጥብ። እከሌ ከከሌ የለም። መላእክት፣ ጌታ ኢየሱስን የወለደችው እመቤታችን ማርያም፣ ወይም ደግሞ በጽድቅ ያገለገሉ ወንጌል አገልግለው ያለፉ ሰዎች ሁሉን የሚመለከት ነው። እስፔሻሊ ግን ሰው በዚህ ዘመን ጥያቄ የሚያነሳው ከማርያም ጋር በተያያዘ ነው። እንደውም የሌሎቹን አማላጅነት የጣለው ይመስለኛል። የሌሎቹን ትቶታል። ምክንያቱም እየገባው ነው፣ እየቀረፈ ነው የሚመጣው። ሰው በተማረ ቁጥር እየቀነሰ የሚመጣው ነገር አለ ማለት ክደትን፣ ክፋትን ምናምን እየጣለ ነው የሚሄደው። ይሄ በግልጽ የተጻፈ የእግዚአብሔር ቃል ነው። ኢሳይያስ 59:16 እንደሌለ ተረድቶ ነው ልጁን የላከው ይላል። እንደሌለ ከተረዳ ልጁ ከተላከ በኋላ ከዛ በኋላ ሌላ አማላጅ ክሬት ማድረግ ይቻላል? አይቻልም። የሚማልድ እንደሌለ አየ። መማለድ ማለት ደም ከፍሎ ነፍስ ከፍሎ ዋጋ ከፍሎ ተሰቅሎ ሞቶ ተቀብሮ ተነስቶ አርጎ
ለሰው ልጆች ድነትን መስጠት ማለት ነው። አማላጅነት ማለት ሰዎች ሲታረቁ ዘው ብሎ ገብቶ መገላገል ማለት እንዳይመስልሽ እንደሱ አይደለም አማላጅነት። ከዚህ ያለፈ ነገር ነው። ደም ያስከፍላል፣ ነፍስን ያሰጣል፣ ብዙ ነገር አለ ውስጡ። በመስቀል ላይ የተረገመ ሆኖ መንጠልጠል አለ ውስጡ። ኢየሱስ በከፈለው ዋጋ ሌላ ሰው አምጥተን ወንበሩ ላይ ፊጢጥ ማድረግ አንችልም። ኢየሱስ የከፈለውን ዋጋ አንስተን ለፍጡር መስጠት አንችልም። አማላጅነት እናንተ በዚህ ዘመን እንዳቀለላችሁት፣ በዚህ ዘመን ሆዳቸው አምላካቸው የሆነባቸው ቤተ ክርስቲያን ለምትሰጠው ገንዘብና ለሚበሉት ምግብ ብቻ ህሊናቸውን አስገዝቶ የሚኖሩት እነ መምሬ ጲላጦስ የሚያስተምሩት ትርጉም አይደለም። አማላጅነት ማለት የእግዚአብሔርን ልጅ ከሰማይ ያወረደ፣ በመስቀል እንዲሰቀል ያደረገ፣ በመቃብር ውስጥ እንዲቀበር ያደረገ፣ በጣም ከባድ ዋጋ ያስከፈለ ነገር ነው። ንጹህ ደም የሚጠይቅ ጉዳይ ነው። ንጹህ ደም ከርኩሰት ነፃ ይሆን። በቀላሉ ይህንን በአጭሩ ላስቀምጥላችሁ። አማላጅ ሊሆን የሚገባው ሰው ፐርሰናሊቲ ምን መምሰል አለበት? ክብር ለእግዚአብሔር ይሁን። ይሄ ይዳኘናል። አንደኛ ፍጹም ሰው ፍጹም አምላክ መሆን አለበት። ከዚህም በፊት ተናግሬዋለሁ። ፍጹም ሰው ፍጹም አምላክ መሆን አለበት፣ ንጹህ መሆን አለበት። ክብር ለእግዚአብሔር ይሁን። ይሄንን የሚያሟላው ደግሞ ማን ብቻ ነው? ኢየሱስ የእግዚአብሔር ልጅ። እሱ ፍጹም አምላክ ነው፣ ፍጹም ሰው ነው። ሰውን ሊያድን ይችላል? አይችልም። ቢችልማ ኖሮ መጀመሪያ የሞተው አቤል፣ በግፍ የተገደለው አቤል በሱ ንጹህ ሰው ነው ይላል መጽሐፍ ቅዱስ እኮ። ንጹህ ሰው ነው፣ ተንኮል የሌለበት የዋህ ሰው ነው። እግዚአብሔር በቅልብ ያቀረበውን መስዋዕት የተቀበለለት ሰው ነው። የመጀመሪያው ሟች በወንድሙ በግፍ የተገደለው አቤል ዓለምን ያድን ነበረ። አይሆንም። ከአባቱ የወረሰው ኃጢአት አለ፣ ከዘር ወደ ዘር የሚተላለፍ እዳ በደል አለ፣ ኦሪጂናል ሲን የሚባል አለ። እሱ ተጠናውቶት ስለሚኖር ለሰው ልጆች ራሱን ሰክሪፋይስ አድርጎ በደሙ ሊያድን አይችልም። ሌሎቹን እነ አብርሃም፣ እነ ዳዊት፣ እነ ሙሴ፣ እነ ኖህ በቃል ኪዳን እግዚአብሔር ሲያነጋግራቸው የምናያቸው ሰዎች በሙሉ ብቃት የሌላቸው ናቸው። በቃ ለማዳን ለአማላጅነት ብቃት አልነበራቸውም። አማላጅነት ማለት እኮ ይሄም ሁሉ ዋጋ ከፍሎ ሰዎችን ወደ እግዚአብሔር መንግስት ማፍለስ ማስገባት ማለት እኮ ነው። አይችሉማ። ዘመናት ነጎዱ። በቃ ኢየሱስ እስከሚመጣ ድረስ ምጥ ነበር። የፍጥረት ሁሉ ናፍቆት የተገለጠው በዚህ ምክንያት ነው። ፍጹም ሰው ፍጹም አምላክ መሆን አለበት፣ አማላጅ ሊባል የሚገባው። ሁለተኛ አሁን እንዳልኳችሁ ከዘር ወደ ዘር ከሚተላለፈው ዕዳና በደል ነፃ ንጹህ መሆን አለበት። ሃሌሉያ። ኢየሱስ እንደተነገረለት ንጹህ ነው። እሱ በአንደበቱ ተንኮል የሌለበት ጌታ ነው ክርስቶስ፣ ንጹህ። ጴጥሮስ በመልእክቱ ላይ ሲሰድቡት መልሶ አልተሳደበም፣ አልዛተም፣ በአፉም ተንኮል አልተገኘበትም፣ በጽድቅ ለሚፈርደው ራሱን አሳልፎ ሰጠ በማለት ኢየሱስ ከኃጢአት ነፃ የሆነ ኃጢአት የማይነካው ያልነካው ንጹህ በግ እንደሆነ ወንጌል ይመሰክራል። በቃ ስለዚህ ኢየሱስ ከዘር ወደ ዘር የሚተላለፍ በደል የለበት። ማርያምስ አለባት። ማርያም አምላክ ናት? ፍጹም አምላክ ፍጹም ሰው ናት? አይደለች። ሰው ብቻ ናት ማርያም። ሰው ብቻ ክርስቶስ ኢየሱስን በስጋ የወለደች ሴት፣ የከበረች ሴት፣ እግዚአብሔር የመረጣት ሴት። አለቀ። አምላክ ናት? አይደለች። ስለዚህ ልታማልድ ትችላለች? አትችልም። አታማልድም። ማርያም ምንም ክርክር አያስፈልግም። አታማልድም። የቤተ ክርስቲያኒቱ መጽሐፍ ደግሞ ፍርጥ አድርጎ የተናገረውን አስነብባችኋለሁ። ምን ችግር አለ? እናነበዋለን። ኢየሱስ ኃጢአት የለበት። ማርያምስ ጥንተ አብሶ ከዘር ወደ ዘር የሚተላለፍ ኃጢአት አለባት። ከዚህ በፊት እንደተናገርኩት ስጋዋን አንጽቶ አደረባት በሚለው ትምህርት መሰረት አለባት። ልታማልድ ትችላለች? አትችልም። ራሷ ምሕረት የተቀበለች ሴት ናት። እግዚአብሔር ያነጻት ሴት ናት። እግዚአብሔር ያነጻው ሰው ቅድስናውን ጠብቆ የእግዚአብሔርን መንግስት ይወርሳል። ዛት ሴት የሰው ልጆችን ድህነት ውስጥ ግን መጥቶ ማብኳት ማንም አይችልም። ማንም። ይሄ የከበረ ነገር ነው ወገኖቼ። የማርያም ሚሽን ምን ነበረ? የተሰጣት ሚሽን ምንድን ነው? ጌታ ኢየሱስ ክርስቶስን በድንግልና መውለድ። በቃ አለቀ።
እሱን ደግሞ ፈጸመችው፣ ጨረሰችው፣ አለቀ። ከዛ የራሷ ኑሮ ነው የኖረችው፣ የራሷ ኑሮ ነው፣ ፐርሰናል የሆነ ላይፍ ነበራት፣ የራሷን ህይወት ነው የኖረችው። ስለዚህ ማርያም አማላጅ ናት ተብሎ የተነገረህ ነገር ተራ ሰዎች የፈበረኩት ወሬ እንጂ መጽሐፍ ቅዱስ የሚያረጋግጠው ነገር አይደለም። የለም፣ ባይብል ላይ የለም። ጌታ ምስክሬ ነው። የለም፣ ካላመናችሁኝ ገብታችሁ አንብቡ። የለም። እንዴት ሆኖ ነው? እንዴት ተደርጎ ነው እግዚአብሔር ፊት? እንዴ አይሆንም እኮ እኛ እንደምናስበው አይደለም እኮ እዛ ድራማ ታምረ ማርያም ላይ እንደሚጻፈው ጉድ ጥላ እየጣለች 78 ነፍስ የበላውን ሰው እያዳነችው ትሪክ የሚደረግበት እንትን አይደለም፣ አደባባይ አይደለም። የእግዚአብሔር ቤት እኮ የእግዚአብሔር መንግስት ዴ አታማልድም ማርያም። ሶስተኛው ምንድን ነው? መጀመሪያ ፍጹም አምላክ ፍጹም ሰው፣ ሁለተኛው ኃጢአት የሌለበት ንጹህ፣ ከውርስም በውርስ የሚተላለፍም ኃጢአት በህይወቱም ሳለ በህሊናውም በተግባርም ንጹህ የሆነ ማንነት ያለው ኢየሱስ ብቻ ነው። ሶስተኛውና ዋናው ደግሞ ምንድን ነው? መሞት አለበት፣ ደሙን ማፍሰስ አለበት፣ መቀበር አለበት፣ መነሳት አለበት። በኢየሱስ ክርስቶስ ህይወት ምናያቸው ዋና ዋና ነገሮችን ማድረግ አለበት። ምን ማድረግ አለበት? መጀመሪያ መሰቀል አለበት። ማርያም ተሰቅላልሃለች? አልተሰቀለች። ወለደችው እንጂ አልተሰቀለች። ሚሽኗን ፈጽማለች። ሚካኤል ለአንተ ተሰቀለልህ? ገብርኤል ተሰቀለልህ? አማላጅ የምትለው ተክለ ሃይማኖት ተሰቀለልህ ለአንተ? ጳውሎስ ይላል እኮ በቆሮንቶስ መልእክቱ ላይ እንዴ ጳውሎስ ተሰቀለላችሁ ወይ ለእናንተ? ኬፋ ተሰቀለላችሁ ወይ ለእናንተ? ወይስ አጵሎስ ነው ወይ የሞተላችሁ ለእናንተ? ደሙን ያፈሰሰላችሁ ማን ነው ይላችኋል የቆሮንቶስ ቤተክርስቲያንን ምእመና ማን ነው ለእናንተ የቆሰለው? ማን ነው የሞተላችሁ? ኢየሱስ የእግዚአብሔር ልጅ ነው። በቃ ስለዚህ አማላጄ ልንለው የምንችለው ማንን ነው? ኢየሱስን ብቻ፣ ኢየሱስን ብቻ። አዘ ሴም ታይም አማላጅም እንለዋለን፣ ጻድቅ ፈራጅም እንለዋለን። ሁሉንም ነው አሱ ሁሉንም የሆነው በስጋ መጣና ግድግዳውን ንዶ መጋረጃ ቀዶ አስገባን በደና አስገባን በደና ብለን እንደዘመር ነው። መጋረጃውን የቀደደው ማህተሙን የፈታው መቃብሩን የገለበጠው በትንሣኤው ጉልበት መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በተዘጋ መቃብር የወጣ በአባቱ ቀኝ ያለ የድል ጌታ የትንሣኤው ንጉሥ ኢየሱስ የእግዚአብሔር ልጅ ሞተ፣ ተቀበረ፣ በሦስተኛው ቀን ሞትን ድል አድርጎ ተነሳ፣ በአብ ቀኝ አለ፣ ስለ እኔ ይማልዳል። ስለዚህ በሱ ላይ ደባል የማደርገው የምደርብበት ሌላ አማላጅ የለም። አራት ነጥብ። ሌላ አማላጅ የለም። በቃ ኢየሱስ ብቻውን በቂ ነው። መቼ ከበደውና ነው ሌላ ተደራቢ አማላጅ እያመጣ የምትለጥፈው? አለ መጽሐፍ ቅዱስ ላይ የለም። እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ነበሩ፣ ነቢያት የነበሩ ብዙ ነበሩ፣ አገልጋይ የነበሩ ብዙ ነበሩ፣ የእግዚአብሔር ሰዎች ተብለው የተጠሩ ብዙ ነበሩ። እነሱ ሁሉ ሞት ይከለክላቸዋል። ሞት የማይዘው የሐዋርያት ሥራ ምዕራፍ 2 ላይ እንደተጻፈው ሞት ይዘው ዘንድ አልቻለም የተባለለት ኢየሱስ አማላጅሽ ነው፣ አማላጅህ ነው። በግልጽ መጽሐፍ ቅዱስ ይህንን ስለሚናገር ገና ክርስቶስ ሳይማልድ እኮ ነው፣ ሳይማልድ በኢሳይያስ 53 ላይ ገና ሳይመጣ ማለት ነው። ስለ እሱ አማላጅነት ጽፈዋል ነቢያቱ ጽፈዋል። ምን ብሎ እንደዚህ ይላል? ቁጥር 10 ጀምሮ አነበዋለሁ። ኢሳይያስ 53 ቁጥር 10 እግዚአብሔርም በደዌ ያደቀው ዘንድ ፈቀደ፣ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል እድሜውም ይረዝማል፣ የእግዚአብሔርን ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል።
ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና እርሱ የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ ማለደ። የወይን የሰርግ ቤት ጉዳይ ከክርስቶስ ዋጋ ጋር የሚያነጻጽር ህዝብ፣ ውሃ ወደ ወይን ጠጅ የተቀየረበትን ታሪክ አማላጅነት የሚል ህዝብ፣ ይህ እንደዚህ አይነት ድንዛዜ እንዴ! ኢየሱስ እኮ ደም ነው ያፈሰሰው። ከዛ ጋር እኮ ወይን ነው እኮ የምትመለከተው፣ ወይን ነው ኢየሱስ ክርስቶስ ያንን ሁሉ ውርደት የተቀበለበትን ሰማያዊ ምስጢር እያነሳን ከሌላ ፍጡር ጋር የምናነጻጽርና ለፍጡር የምንሰጠው ከሆነ ምን ዋጋ አለ? ይሄ ክርስትና ነው? የክርስቶስን እኮ ስራ እኮ ማናናቅ እኮ ነው፣ ማበላሸት እኮ ነው። አረ ልብ ግዙ፣ አረ መጽሐፍ ቅዱስ መርምሩ የእግዚአብሔር ልጆች። እንዴ እየሳተ አይደለም እንዴ ይሄ ህዝብ? ማለደ ይለናል። ማለደ በቃ። ስለዚህ መሞት አለበት ማለት ነው አማላጅ። ስለዚህ ማርያም አልተሰቀለችልህም፣ ላንተ ላንቺ ማርያም አልተሰቀለችም። በመስቀሉ ስር ስታለቅስ ነበረ ስለ ልጇ። ያ ደም ግን ለማርያም ጭምር የፈሰሰ ደም ነው። ኦኬ፣ ይሄንን መዋጥ ያስፈልጋል። ቅድም እንዳልኳችሁ ያነቀው ሰው ጉሮሮ ላይ ሌላ ከባድ ምግብ ሲሰጠው አብሮ ነው የሚወርደው። አብረህ አውርደው። ኢየሱስ ክርስቶስ ነው አማላጅ እንጂ ማርያም አማላጅ አይደለችም። ማርያም አማላጅ ብትሆን ኖሮ በምድር ላይ ማርያም እያለች ነው ኢየሱስ የመጣው። ዋይ ዋይ! ለምን አትልም እንዴ? ለምንድን ነው እሷ የምታማልድ ከሆነ ለምን መጣ ታዲያ? ፍጥረትን የማዳን ብቃት ካላት ኢየሱስ ለምን መጣ እንዴ? ከሴት ከተወለደ እንደ ዮሐንስ የከበረ የለም አለ ክርስቶስ። ስለ ዮሐንስ ሲመሰክር፣ ስለ መጥምቁ ዮሐንስ ሲናገር ከሴት ከተወለደ ሁሉ እንደ ዮሐንስ የከበረ የለም። ዮሐንስ እያለ ነው ኢየሱስ የመጣው። ለምን? በመወለዱ ይከብር ይሆናል እንጂ የማማለድና ሰውንና እግዚአብሔርን የማስታረቅ ግን አቅም የለውም። ኧረ እንዴት አድርጌ ልና የለውም። በቃ እነ ሐና እነ ቀያፋ የሚባሉ እኮ ሊቃነ ካህናት ነበሩ እኮ። እነሱ እያሉ እኮ ነው የመጣው። መጠየቂያ ለምን ታዲያ መጣ? ማርያም ካለች ማርያም የምታድን ከሆነ ኢየሱስ ለምን መጣ ታዲያ ብለህ መጠየቅ አለብህ። አታድንም፣ አታማልድም፣ አለቅ። ለማርያም የፈሰሰ ደም ነው ያ ደም፣ ለማርያም ጭምር የፈሰሰ ደም። አግዙኝ አለ ክርስቶስ፣ ከበደኝ አለ፣ ከብዶኛልና በሉ አማላጅነት አግዙኝ አለ። እንዴ እንዴ! የለም እኮ እንደዚህ የለም። በአጭር ቃል ጠበቃ ብሎ ይገልጠዋል ዮሐንስ ኢየሱስ ክርስቶስ። የተጻፈውን ነው የምናነበው። ምንም የምንጨምረው የምንቀንሰው ነገር ሳይኖር የዮሐንስ መጀመሪያዊቱ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። ጠበቃ አለን፣ ጻድቅ የሆነ ኢየሱስ ክርስቶስ። አራት ነጥብ። አሁን ኦርቶዶክስ ያሳተመችው መጽሐፍ ቅዱስ ላይ ገብታችሁ ብታዩ ይሄ እንደ እሳት አደጋ መኪና ቀይ ቀብተው ያሳተሙት አለ። በጣም በጣም ነውር የሞላበት የእግዚአብሔርን ቃል እያንሻፈፉ ከመጀመሪያው ትርጉም በተዛባ ሁኔታ። አሁን ይሄንን ክፍል ምናነበውን ዕብራውያን 7ን ቅድም የጠቀስኩላችሁን ኢሳይያስ ላይ ያለውን በዓላማ ኢየሱስ እንደማያማልድ ለማስተማር ለገዛ ራሳቸው አጣመው ያሳተሙትን መጽሐፍ ቅዱስ ቤታችሁ ገብታችሁ አንብቡት። ማስረዳት ሲሳናቸው ቃል በመቀየር ትውልድ የማጣመሙን ስራ በጠማማነት ቀጥለውበታል። ቀላል አማርኛ ብለው ቀላል የሆነ የሰው ስራ፣ የቀለለ የተዋረደ የሰው ስራ፣ የሰው ሐሳብ፣ የተረገመ ሐሳብ በእግዚአብሔር ቃል ውስጥ ቀይጠው። አሁን ሰሞኑን ያየሁት ነገር አለ። እንጀራ ከፉርሽካ ጋር ከሳጋቱራ ጋር ጋግረው የሚሸጡ ሴቶችን በኢትዮጵያ ቴሌቪዥን እያየው ነበረ። ምን ያድርጉት? ቤተ ክርስቲያኗን የሚመሩ ሰዎች የእግዚአብሔርን ቃል ሳጋቱራ ከሆነ ክደት ጋር በርዘውና ከልሰው ለህዝብ ጽፈው እያስገቡ ስላለ እነዚህ ሰዎች ከእንጀራ ጋር መርዝ እየበጠበጡ ለሰው ቢያበሉ ማን ነው የሚፈረድበት? ከማን ተምረው ነው ለእግዚአብሔር ቃል ጭካኔ የተሞላ ስራ
እየሰሩ በሚያደርጉት ተግባር ህዝቡን እያበላሹ ያሉት የሃይማኖት መሪዎች ተቀምጠው የእግዚአብሔርን ቃል እንደፈለጉ እያጣመሙ እያሳተሙ የሚያወጡ ሰዎች እያሉ እንጀራ ለመቀላቀል ሰው እንዴት ይፈራል? እግዚአብሔርን መፍራት እኮ የተሳነው ይሄ ህዝብ ከሃይማኖት አባቶቹ ቃሉን በሚሸቅጡ ሰዎች ምክንያት እየሸቀጠ እየቀላቀለ በርበሬውን ከሸክላ ጋራ ቅቤውን ከሙዝ ጋራ እየቀላቀለ ቢሸጥ አይገርመኝም። እኔ አይገርመኝም። የእግዚአብሔር ገብታችሁ ተመልከቱ። እንደውም ፖስት አድርገዋለሁ ሰሞኑን በደንብ በፎቶሾፕ ተሰርቶ የተቀመጠ ነገር አለ፣ የቀየሯቸው ቃላት። አሁን ምላችሁ የዮሐንስ መልእክት አንደኛይቱ ምዕራፍ 2 ቁጥር 1 ላይ ጠበቃ የሚለውን ቀይረውታል። ዕብራውያን ምዕራፍ 7 አማላጅ የሚለውን ቀይረውታል። እንደፈለጉ ማተሚያ ቤት አለን ተብሎ እንደዚህ ይደረጋል እንዴ? እግዚአብሔር ይፈርዳል። እኔ እንደውም ወደፊት ምፈራው ምን እንደሆነ ልንገራችሁ። ማርያም አማላጅ ናት የሚል እግዚአብሔር ምስክሬ ነው ሊያስገቡ ይችላሉ። በቃ እነዚህ ሰዎች በዚህ ጭካኔ ከሄዱ ማርያም ታማልዳለች የሚል እንደምንም ቆልምመው አጣመው ሊያስገቡ ይችላሉ። መጽሐፍ ቅዱሳችሁ እንዳይጠፋ ጠብቁ ክርስቲያኖች፣ መጽሐፍ ቅዱሳችሁን ጠብቁ። እንዳታምኑ ወስደው ሊቀይሩባችሁ ሁሉ ይችላሉ። እንዴ በእንደዚህ አይነት አካሄድ በእንደዚህ አይነት ድፍረት ከቀጠሉ ሮሜ ምዕራፍ 8ን ቀይረውታል። እግዚአብሔር ምስክሬ ነው ቀይረውታል። ሮሜ ምዕራፍ 8 ቁጥር 34 ላይ ምንድን ነው የሚለው? እንደዚህ ይላል፣ የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ክራይቴሪያውን ተመልከት፣ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። 4 ነጥብ። ስለኛ የሚማልደው መጀመሪያ መሞት አለበት። የሚማልድ ሰው ሞት ለሁሉ ስለሚደርስ በሱ ደግሞ እንዳንታለል በስልጣኑ ከሞት የተነሳ ይልቁንም ከሞት የተነሳው ማን ነው? እሱ ኢየሱስ። ክብር ለስሙ ይሁን። ከዛስ በአባቱ ቀኝ አለው። አሁን እኮ አርጋለች ተቀምጣለች ምናምን የሚለው እኮ ቀልድ እኮ የተጻፈው እቺን ለማጣመም እኮ ነው። በኢየሱስ ክርስቶስ ስም የተወጋ ይሁን። ትውልድ ያጣመመ አሰራር ይፍረስ። አታማልድም። እየደጋገምኩ ይሄን እናገር፣ አታማልድም። በቃ የብዙ ሰው ህሊና ተበላሽቶ እንዲቀር እነዘበነ የሚያስተምሩት ትምህርት ነው ይሄ ትምህርት አይደል እንዴ? ነምረታ በሚያስተምሩት ትምህርት ነው አሉ። ቤተ ክርስቲያኗ ውስጥ አይደለም የእግዚአብሔርን ቃል ቤተ ክርስቲያኒቱን ራሱ መጫወቻ እያደረጉ ያሉ ሰዎች ማለት ነው፣ መነገጃ። እግዚአብሔር ግን ይፈርዳል። ንግስቲቱ በቀኝ ትቆማለች እያለ የሚያስት ህዝብ የሚያስት ዛሬ እግዚአብሔር ይመስገን ህዝቡ እየነቃ ነው። አሁንም በዚህ ጉዳይ የምትቸገሪ ካለሽ ማርያም ታማልዳለች የሚል መጽሐፍ ቅዱስ ውስጥ የለም። በዮሐንስ ወንጌል ምዕራፍ 2 ላይ የተሰራው ታሪክ ውሃውን ወደ ወይን ጠጅ የቀየረው ኢየሱስ ክርስቶስ ነው። እሱ አማላጅነት አይደለም። አማላጅነት ከውሃን ወደ ወይን እንዲለውጥ ከመለመን ጋር ግንኙነት የለውም በምንም ተአምር። እንዴት ይገናኛል? የሞተው የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው እያለ ሞትን፣ ትንሣኤን፣ እርገትንና በአብ ቀኝ መቀመጥን እንደ ኳሊፊኬሽን እያስቀመጠ ያለን ተግባር አማላጅነትን በምድር እያለች ማርያም ከሰራችው ነገር ጋራ ወይም ደግሞ ከክርስቶስ ጋር የተነጋገረችው ንግግር አማላጅነት ልትለው አትችልም። አትችልም በምን ክራይቴሪያ? ስለዚህ ይሄ ለማርያም አማላጅነት የሚጠቀስ አይደለም። የዮሐንስ ወንጌል ምዕራፍ 2 እንደውም የመጀመሪያውን ተአምር በቃና ዘገሊላ አደረገ፣ ክብሩንም ገለጠ፣ ሐዋርያቱም ደቀ መዛሙርቱም በእርሱ አመኑ ይላል። ያ ነገር የተደረገው ሰዎች በኢየሱስ ክርስቶስ እንዲያምኑ እንጂ በማርያም እንዲያምኑ አይደለም። ገልብጠህ አትስማ።
እንዴ መጽሐፍ ቅዱስን በአቅጣጫው ስታነበውና ገልብጠ ስታነበው አንድ አይደለም። ከገለበጥከው ሌላ አይነት ጽሁፍ ነው። አረብኛ ከግራ ወደ ከቀኝ ወደ ግራ ነው የሚነበበው ይባላል። እኔ ማንበብ አልችልም፣ ግን እንደዛ እንደሚያነቡ ስርዓቱን እሰማለሁኝ። መጽሐፍ ቅዱሱን ከግራ ወደ ከቀኝ ወደ ግራ ካላነበብከው በስተቀር እንዴት አይነት ትርጉም ነው እንደዚህ ሊመጣ የሚችል? እንዴት ሊመጣልህ ይችላል? ያ ተግባር አላማው ኢየሱስ የመጀመሪያውን ተአምር በቃና ዘገሊላ ሲያደርግ አላማው ምንድን ነው ካላችሁኝ፣ የክርስቶስ ኢየሱስን ክብር በመግለጥ ሰዎች እንዲያምኑበት ነው። በኢየሱስ እንዲያምኑ እንጂ ማርያም አማላጅ ናት እንዲሉ አይደለም። ተሸዋወደ ትውልዱ ከእግዚአብሔር ቃል ጋር። ስለዚህ ኢየሱስ ነው የሚማልድልህ። ኢየሱስ ነው የሚማልደው። ማን ነው? ኢየሱስ ነው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ሰዎች ወደ ጢሞቴዎስ እንደዚህ ይላል በሰውና በእግዚአብሔር መካከል ያለ እሱ እንደሆነ ነው የሚያሳየን። የጳውሎስ መልእክት ወደ ጢሞቴዎስ የመንፈስ ልጁ ለሆነው ለጢሞቴዎስ ሲጽፍለት ምን ብሎ ማገልገል እንዳለበት እኮ ነው የሚነግረው። በሰውና በእግዚአብሔር መካከል ማን እንዳለ እንዲያውቅ አስቀድሞ ያስተምረዋል። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ራሱንም ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነበረ። እኔም ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትና በእውነትም የአሕዛብ አስተማሪ ለመሆን ተሾምኩ። እውነት እናገራለሁ፣ አልዋሽም፣ ማርያም አታማልድም አለ ጳውሎስ። ሃሌሉያ። እውነት እናገራለሁ፣ አልዋሽም፣ ከኢየሱስ ውጪ በሰውና በእግዚአብሔር መካከል ሊቆም የሚችል አንድም ፍጡር የለም። አለቅ የሆነ ስዕል አለ በቅርብ መሳል የተጀመረ ሶስት ሰው ሽማግሌዎች አሉ የተሳሉ። ከሶስት ሽማግሌዎች ቀጥሎ 24 ካህናተ ሰማይ የሚባሉትን ስለዋል። ከዛ ቀጥሎ ደግሞ ከስር የማርያም ልጇን አቅፋ የሚመስለውን ያንን ስዕል አስቀምጠዋል። ተመልከቱ፣ ሶስት ከዛ አለ፣ ልጇን አቅፋ ደግሞ አለ ማለት አራተኛ ማለት ነው። እዛ ጋር አራተኛ ኢየሱስ በአካል እሱ አቅፈው አለ። ከእንደገና ደግሞ ከስላሴ አንዱ ሆኖ አለ። ከዛ ደግሞ ከፍለፊቱ ከእሷ ፍለፊት ደግሞ ቅዱሳን ተብለው ይሄ እኮ ምን መሰላችሁ? የእነሱ እኮ ሴታፕ እኮ ነው። ይኸው እንዴት ነው የሚያምኑት ብላችሁ የምጠይቁኝ ከሆነ ሴታፕ አድርገው ጨርሰዋል። እነሱ ከላይ ስላሴን አስቀምጠዋል፣ ከስር ማርያምን አስቀምጠዋል፣ ቀጥሎ መላእክትንና ቅዱሳንን አስቀምጠዋል። ይሄ ነው ሴታፑ። በእግዚአብሔር ፊት አሁንም አቅፋውን ያለችው አሁንም እንደዚህ አይነት አሰራር የለም። በሰውና በእግዚአብሔር መካከል የቆመ ኢየሱስ የእግዚአብሔር ልጅ ብቻ ነው። ለስሬት ኃጢአትን ለማስተስረይ ሰዎችን ለማዳን እግዚአብሔር አብ ፍጥረቱን እንዳይቀጣ እግዚአብሔር አብ ዓለምን እንዳያጠፋ ልጁን እያየ እየተመለከተ እንዲምር የሚያደርገው ኢየሱስ ክርስቶስ ነው። አነበዋለሁኝ። አቆሞ የሚለውን ቃል እንመልከታ። ሮሜ ምዕራፍ 3 ከቁጥር 21 ላይ ከቁጥር 25 ላይ እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው አለ። ክብር ለእግዚአብሔር ይሁን። አቆመው የሚለውን ቃል እንዴት ትመለከቱታላችሁ? ምን አድርጎ ነው ያቆመው? ስሬት ህዝቡ የሚድንበት የቆመ በሰውና በእግዚአብሔር መካከል አንድ አለ፣ እሱም ሰው የሆነ ክርስቶስ ኢየሱስ ነው አለ። ጢሞቴዎስ ላይ አሁን ባነበብ ነው ምዕራፍ 3 ላይ ማለት ነው።
ቀጥሎ ደግሞ ሮሜ ላይ ሄደን ምዕራፍ 3 ላይ ስናነብ ከላይ የሚለው አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ጸጋ ነው ሰዎችን የሚያድነው በዚህ ዘመን። ኢየሱስ ክርስቶስ በመገለጡ ምክንያት ሰዎች እንዲድኑ እግዚአብሔር አንድን ሥራ ለዘላለም ሰርቷል። የማንም አማላጅነት አያስፈልግህም። አሁን የማንም ጸሎት አያስፈልግሽም። የማንም ልመና አያስፈልግህም። የሚያስፈልግህ የኢየሱስ ክርስቶስ በደም የሆነ ምልጃ፣ በመቃተት የሆነ ምልጃ፣ ዋጋ በመክፈል ነፍስን አሳልፎ በመስጠት የተከፈለ ምልጃ፣ እሱ ነው ለአንተ የሚመጥንህ። ይገባናል የሚለው እንደዚህ አይነቱን ነው ቅዱስ ጳውሎስ። ስለዚህ ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል፣ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው በጸጋው ይጸድቃሉ። በከሌ አማላጅነት፣ በከሊት አማላጅነት፣ እከሌ ስላለቀሰልሽ፣ እከሊት ስላለቀሰችልሽ አንቺ አትድኝም። አንተ የምትድነው በጸጋው ነው እያለ ነው የእግዚአብሔር ቃል። አለቀ። ኢየሱስን ስታምን ለምን አቁሞታል? ምስክር አድርጎ እግዚአብሔር አቆመዋ። ሌላ ይቆማ አለ? የለም። ማንን ያቆመው? እግዚአብሔር አብ ልጁ ኢየሱስን። ከዛ በኋላ ነው እርሱም እግዚአብሔር በእምነት የሚገኝ በደምም የሆነ ማስተስሪያ አድርጎ አቆመው። በሰውና በእግዚአብሔር መካከል የቆመ ኢየሱስ ክርስቶስ አለ። ኢየሱስ ክርስቶስ ብቻ። ሌላ ዋጋ የተከፈለለት የዳነ ነው። ጥግ ይዞ የሚያመልክ ነው። ጥግ ይዞ ነው የሚያመልክ ሁሉም። ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ ክርስቶስ ነው እንጂ የሚማልደው ማንም ፍጡር በእግዚአብሔር ፊት ቆሞ ያንተን ጉዳይ ሊያቀርብልህ አይችልም። አሁን ለአንተ ሰማይ ተከፍቶልሃል። አሁን ለአንተ የእግዚአብሔር ፊት ተገልጦልሃል። በእምነት በክርስቶስ ኢየሱስ ሆነ የአብን ፊት መፈለግ ትችላል፣ መጸለይ ትችላል፣ በመንፈስ ቅዱስ መሞላት ትችላል። ሰማይ ከምንም ጊዜ በላይ ቅርብ የሆነበት ዘመን ነው። በክርስቶስ መምጣት ሰማያት ተከፈቱ ነው የሚለው። ኢየሱስ ተጠምቆ ከውሃው ሲወጣ ሰማያት ተከፈቱ ተከፈቱ። አብ ከሰማይ የምወደው ልጄ ነው እሱን ብቻ ስሙ አለ። አብ የመሰከረው ለልጁ ብቻ ድምፅ ያሰማው የተናገረው ሶስት ጊዜ ተናገረ። በመጽሐፍ ቅዱስ ውስጥ አብ የተናገረው ሶስት ጊዜ ነው ማለት በግልጽ ድምፁ የመጣው ሰማያት ተከፍተው በጥምቀቱ ሰዓት በታቦር ተራራ ላይ ደግሞ ግርማ መለኮቱን በገለጠ ጊዜ ሙሴና ኤልያስ በመጡ ጊዜ የምወደው ልጄ ይህ ነው እሱን ስሙት ብሎ ሲናገር እንሰማዋለን። የዮሐንስ ወንጌል ምዕራፍ 12 ላይ ደግሞ አከበርኩት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ ይላል። ልጁን ያከበረ የመሰከረ አብ ነው። ስለ ሌላ ሰው አልመሰከረም። እሱ የላከው በዚህ ዓለም ላይ ሰዎች ሊሰሩት የማይችሉትን ነገር እንዲያደርግ ነው። ስለዚህ ድሮ ሰዎች ያልቻሉትን ስራ ዛሬ ሊሰሩት አይችሉም። ይህንን አረጋግጬ እነግራችኋለሁ። ትላንትና ክርስቶስ ከመምጣቱ በፊት ነቢያት፣ ሊቀ ካህናት ተብለው የተጠሩት፣ የእግዚአብሔር ሰዎች ተብለው የተጠሩት፣ ኪዳን የተቀበሉ ጸጋ የበዛላቸው ሰዎች ሊሰሩ ያልቻሉትን ስራ ማርያምን ጨምሮ አሁን በዚህ ዘመን ሊሰሩት አይችሉም። ለምን? ትላንትና ስላልቻሉት ዛሬም አይችሉትማ። ኢየሱስን ዋጋ ያስከፈለ ስራ ዛሬ እነሱ ሊቀራመቱት አይችሉ። ልብህን አሳርፍ በእግዚአብሔር ቃል። የሚማልድልህ ዋጋ የከፈለልህ የሞተልህ ኢየሱስ የእግዚአብሔር ልጅ ብቻ ነው። የቤተ ክርስቲያኗ መጽሐፍ ምን ይላል? ቤተ ክርስቲያን ውስጥ የሚነበብ ይሄን መጽሐፍ ነው ማነብላችሁ። ከፈለጋችሁ ገዝታችሁ ማንበብ ትችላላችሁ። የኦርቶዶክስ ቤተ ክርስቲያን ውስጥ ይሸጣል። ውዳሴ ማርያም እና ቅዳሴ ማርያም ድርሰት የሚል ነው። ሁለቱ ነገሮች በቤተ ክርስቲያን ውስጥ በጣም ለብዙ ጥቅም ይውላሉ። እኔ እንኳን አልቀበለውም ምን ነገር ግን እዚህ ላይ ሳነብ ከዚህም በፊት በቤተ ክርስቲያን ውስጥ ሳገለግል
ቤተ ክርስቲያኗ ምን ብላ እንደምታምን ስለ ቅዱሳን አማላጅነት ዛሬ እነ ዳንኤል እነ ዘበነ የሚያነሱትን ነጥብ አፈራርሶ አመድ የሚያደርግ ቃል አለ እዚህ ውስጥ። ምንድን ነው የሚለው? የሰኞ ውዳሴ ማርያምን ሲተረጉም እንዲህ ይላል፣ አልፋው አቢሆን ለምኝልን ማለት ነው ይላል። የቅድስት ሆይ ለምኝልን የሚለውን ቃል ያስገቡት እነሱ ናቸው። ከዚህ በፊትም ተናግሬ ያለው ኤፍሬም ሶሪያዊ የደረሳቸው ድርሰቶች አሉ። ይሄን ከተናገርኩ በኋላ ለመረዳት እንድትችሉ በእንግሊዘኛ የተተረጎመ በኦክስፎርድ ዩኒቨርሲቲ ውስጥ የሚገኝ መጽሐፍ አለ። ያንን መጽሐፍ በእንግሊዘኛ የተጻፈ ነው። ብዙ ድርሰቶች አሉት። ከ16 በላይ ድርሰቶች አሉት። ቲዮሎጂካል የሆነ የእግዚአብሔርን ቃል አብራርቶ የጻፈበት ነገር ነው። ይሄ የሶሪያ ኦርቶዶክስ ቤተክርስቲያን አባት የነበረ ነው በ600 ክፍለ ዘመን ገደማ እና እዛ ላይ የተጻፈውን ጽሑፍ ወደ ግዕዝ ለውጠውት ሳሊ ለነ ቅድስት ማለት ቅድስት ሆይ ለምኝልን ማለት ነው። ይሄንን ቃል የጨመሩት ከሰውየው በኋላ ወይም ደግሞ ከኤፍሬም ሶሪያዊ በኋላ የተነሱ የእሱ ድርሰት ላይ ምንም ሳይሰቀጥጣቸው የእግዚአብሔር ቃል ላይ መጨመር ምንም ያልሰቀጠጣቸው ሰዎች የኤፍሬም ሶሪያዊን ድርሰት ቢበርዙት ቢከልሱት እኔ ምንም አይገርመኝም። ዋናውን እየበረዙት ዋናውን የእግዚአብሔርን ቃል መለኮታዊውን ቃል ሊያውም እኮ ሲተያይ እኮ ከእንግሊዘኛው ጋር ከዕብራይስጡም ከግሪኩም ጋር የማይዛመድ መጀመሪያ የተጻፈው ብሉይ ኪዳን በዕብራይስጥ ቋንቋ ተጻፈ፣ አዲስ ኪዳን ደግሞ በግሪክ ቋንቋ እንደተጻፈ ነው የምናውቀው። ታሪክ የሚያስረግጠው ይሄንን። ግዕዝ በኋላ ላይ ነው ከግሪኩ ተቀድቶ ወደ ጽር፣ ከጽር ደግሞ ወደ ግዕዝ ነው የተተረጎመው። ከግዕዝ ነው ወደ አማርኛ የመጣው። መጽሐፍ ቅዱስ ሲተረጎም እንደዚህ ነው። ግዕዝን እንደ መጀመሪያ ቋንቋ አድርጎ በመቁጠርና በባዶ ኩራት የፈለጉትን ቋንቋ እያስገቡ የለመዱ ሰዎች የኤፍሬም ሶሪያዊንም ድርሰት ሰአሊ ለነ ቅድስት የሚለውን የጨመሩት ራሳቸው ናቸው። ኤፍሬም ሶሪያዊ እንደሱ ብሎ ጽፏል? አልጻፈም። በእንግሊዘኛው ላይ ያለውን ታዩታላችሁ። ከዚህ ቪዲዮ በኋላ ፖስት አደርገዋለሁኝ። እሺ፣ ለምኝልን ማለት ነው ይላል ከላይ። ልዩም አለ እናትነት ከድንግልና አስተባብራ የምትገኝ ከመቤታችን በቀር ሌላ ሴት የለችምና፣ አይኑ አቢሆን አይምሮውን ለቦውን ሳይብን አልፋ አቢሆን ለምኝልን ማለት ነው። ይሄ መጽሐፍ የሚተረጎመው 16 ጾም በሚባለው ጊዜ ለፍልሰታ ጾም ጉሮሯቸው እስኪደርቅ ድረስ የሚጮሁት ይሄን ነው። ትርጉም ብለው ማለት ነው። ትርጉሙ ላይ ነው። 16 ጾም እስኪመጣ እንዳትጠብቂ፣ እዛው መጽሐፉን ፈልገሽ ማንበብ ነው ያለብሽ። ልመናስ አለ ቀጥሎ፣ ለምኝልን ማለት ነው ይልና ልመናስ፣ ከዚያ በኋላስ እንኳ በሷ እንኳን በሷ በሌሎችም የለባቸውም ይላል። ልመናስ ከዚያ በኋላ ከሞት በኋላ ከሞት በኋላ ልመናስ እደግመዋለሁ፣ ከዚያ በኋላ እንኳን በእሷ በሌሎቹም የለባቸውም። 4 ነጥብ። አታማልድም። ማን ነው እያለ ያለው? የውዳሴ ማርያም የቅዳሴ ማርያም ትርጉም ዘወትር 16 ሲመጣ በፍልሰታ ጾም አካባቢ የሚነበብ መጽሐፍ ነው ያረጋገጠው። በእያንዳንዱ መዝጊያ ላይ ሰአሊ ለነ ቅድስት ሲል በእሷስ ልመና በቀደመው ልመናዋ እንጂ በእሷስ አማላጅነትና ልመና አሁን የለም። 4 ነጥብ። ታዲያ እንደዚህ ከሆነ የሚያምኑት የቀደሙት ሰዎች ዛሬ አማላጅ ናት እያሉ የሚያስተምሩ እነ ዘበነ ከየት አምጥተው ነው? ከየት ቀድተው ነው? ከየትኛው ቧንቧ ነው ያገኙት? ደግሞስ ቤተ ክርስቲያኗ ይሄንን ነገር ካነበበችና አማላጅነትና ልመና በዚህ ከሞት በኋላ እንኳንስ በማርያም በሌሎች ቅዱሳን ተብለው በተጠሩት እንኳን የለም ብላ የምታምን ከሆነ
ለምኝልን እያሉ መጮህ ምን የሚሉት ነው? ምን ማለት ነው? ሲጀመር ለምኝልን እየተባለ ይለመናል እንዴ? ደብል ልመና ከምታደርገው ይቅር በለኝ ብለህ በአንድ ጊዜ አትገላገለው? ደብል ልመና ነው እኮ የምታደርገው። የመጀመሪያ ወደ ማርያም፣ ከዛ ቀጥሎ ደግሞ ወደ እግዚአብሔር። ለምን ትቀባጥራለህ? እግዚአብሔር ወደ እርሱ እንድትቀርብ ልጁን ሰጥቶሃል። እኔ እውነት መንገድ ህይወት ነኝ፣ በእኔ በቀር ካልሆነ ወደ አብ የሚመጣ የለም ብሎ ዘግቶታል። ኢየሱስ እያለልህ አንተ በእጃዙር በፍጡር በኩል ለምን ትሄዳለህ? ለምን? ምንድን ነው ማሳለጫ መንገድ የምንወደው? ለምን? እዚህ እንትን አካባቢ እንደተሰራው መንገድ ማለት የመንገድ ብዛት በላይ የሚወርድ በስር የሚሰወር መንገድ የለም። አንድ መንገድ ኢየሱስ የእግዚአብሔር ልጅ። ልትድን ትፈልጋለህ? ኢየሱስ ነው መዳኛ መንገዱ። አለቀ። አላስመስልም፣ አታማልሽም። ስዕል ፊት ቆመሽ የምታለቅሽ እህቴ፣ ንግስ አለ በተባለበት ቦታ ሁሉ እየሄድሽ ለምኝልኝ ምትይ አትለምንልህ፣ አታቅሽም ጨርሶ። ጌታ ምስክሬ ነው እንዴ! አታቅሽም። አረ አታቅህም አንተ ጨርሶ። እንዴት አድርጋ ነው በዚህ ዓለም ላይ ቦዲቲ ወላይታ ላይ ያለ የማርያም ቤተ ክርስቲያንና ቦስተን ላይ ያለ የማርያም ቤተ ክርስቲያን እኩል የምትሰማ? እንዴት ሆኖ ነው? የለም እኮ እንደዚህ አይነት አሰራር በመንፈሳዊ ዓለም እንደዚህ አይነት አሰራር የለም። ምናልባት የምታውቃቸውን ዘመዶቿን ነው የምታስታውሰው ከሞት በኋላ። ይህንን አስረግጬ ነው የምነግራችሁ። ከሞት በኋላ የሞቱ ሰዎች የምትናገር የምትተነፍስና የምታስብ ነፍሳቸው ወደ እግዚአብሔር ስለምትሄድ የነፍስ ባህሪ ስለሆነ ይሄ ሊያስቡ ይችላሉ፣ ሊያስታውሱ ይችላሉ። የሚያስታውሱት ግን የሚያውቁትን ነገር ነው። የማያውቁ የአንቺ አታውቅሽም። እንዴት አድርጋ ስለ አንቺ እንዴ? በምን አይነት ኔትወርክ፣ በምን አይነት ዘዴ? መንፈስ የሆነው እግዚአብሔር ነው። እግዚአብሔር በየትም ቦታ ስለሚገኝ ሁሉን ሰው በተመሳሳይ ሰዓት ያደምጣል፣ ይሰማል። ማርያም ግን ይሄንን ልታደርግልሽ አትችልም። የቤተ ክርስቲያኗን መጽሐፍ እንዳረጋገጠው ልመና እንኳን በእሷ በሌሎቹም የለም። ምስጋና ሊኖር ይችላል፣ አምልኮ ሊኖር ይችላል። ከዛ ውጪ ግን የእያንዳንድሽን ሀሳብ ይዛ በእግዚአብሔር ፊት ዶሲ ይዞ እንደሚንቀሳቀስ ጠበቃ ያንቺን ጉዳይ ይዛ አታስፈጽምልሽም። ያንቺን ኃጢአት ይዛ እግዚአብሔር ፊት እንዲህ አይነት አሰራር የለም። አረ በእግዚአብሔር አይናችሁን ግለጡ፣ አይናችሁን ግለጡ ወገኖቼ። ይህን ሀሳብ የጠየቃችሁኝ በውስጥ መስመር እውነት ነው የምንነጋገረው። የትኛውም ጻድቅ የትኛውም መጽሐፍ ቅዱስ ላይ ስሙ የተጠቀሰ በነገራችን ላይ ሁሉም ጻድቅ ተብለው የተጠሩ በሙሉ ከኃጢአት ዓለም እግዚአብሔር ነፃ ያወጣቸው ናቸው። ክርስቶስ የገላገላቸው ናቸው። የቱ ልቁጠርላችሁ? የቱ ልንገራችሁ? የትኛውን የመጽሐፍ ቅዱስ ባለታሪክ ልተርክላችሁ? የቱ ነው በስራው የጸደቀው? እስቲ ንገሩ። የቱ ሰውዬ፣ የቱ ጻድቅ፣ የቱ ቅዱስ? እስቲ አንድ ሁለት ብላችሁ ቁጠሩልኝ። ማን እየተናገረ? መጽሐፍ ቅዱስ እኮ ዘግቶታል። በቃ ዘግቶታል። ጻድቅ የለም አንድስ እንኳ ብሎ ዘግቶታል። ታዲያ አሁን ምን ጸድቀው በማን ነው? በኢየሱስ ክርስቶስ። በኢየሱስ ክርስቶስ ብቻ። በቃ ማንም የለም ጻድቅ። ጻድቅ አንድ ነው፣ እሱም ኢየሱስ ነው። በእግዚአብሔር ፊት ስለ እኔና ስለ እናንተ የሚቆመው ብቃት ያለው እሱ ነው። ብቃታችን እርሱ ነው ይላል ጳውሎስ። ብቃታችን ኢየሱስ ክርስቶስ ነው። ስለዚህ ማርያም አታማልድም፣ አታማልድም። ወደ ሰማይ የገባ ሊቀ ካህን አለ። እሱ ማን ነው? ኢየሱስ ክርስቶስ ነው። ባለፈው እንዳልኳችሁ በሌላውም የቤተ ክርስቲያኗ መጽሐፍት ላይ፣ የጸሎት መጽሐፍት ላይ የጥንቶቹ አባቶች የሚያምኑትን እምነት የሚያንጸባርቁ አንዳንድ ድርሰቶች አሉ። እነዛ ድርሰቶች ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስምንተ እግዚአብሔር ተከላ ውእቱ ኢየሱስ የሚለው
በሰማያዊቷ መቅደስ ስለ እኔና ስለ እናንተ ስለ ቅዱሳን ሁሉ ሊያማልድ የሚቆመው እግዚአብሔር በተከላት በሰማያዊ መቅደስ የገባ ሊቀ ካህን ኢየሱስ ብቻ ነው። ይሄ ነው። ስለዚህ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንደተጻፈው መዳን በሌላ በማንም የለም። የተዘጋከው ፋብሪኬት ማድረግ አይቻልም። የራሳችን ፈጥረን እኮ እንትን ልንል አንችልም። የራሳችን ባይብል ልናዘጋጅ እንችላለን። በቅርብ የሰማሁት ነገር አለ። አንድ የሆሊውድ አክተር በራሱ ስም የግሉን መጽሐፍ ቅዱስ ያሳተመ አለ። የግሉን በራሱ ስም። እኛ የምናምነው የተጻፈልንን ነው። እግዚአብሔር የነገረንን በመንፈሱ ያረጋገጠልንን ያበራልንን ነው። ስለዚህ የሞተ ሰው ቀጥሎ ምንድን ነው የሚጠብቀው? ፍርድ ነው። አማላጅነት የሚባል ፕሮሰስ በመሀል አይገባም። ላንብብላችሁ ማስረገጫ። የሞተ ሰው ወደ አማላጅነት አይደለም የሚያድገው፣ ፍርዱን ነው የሚጠብቀው። ማቆያ ስፍራ አለ። በማቆያ ስፍራ ይቆያል። የፍርዱ ሰዓት ሲደርስ ፍርድን ይቀበላል። አለቀ። መጀመሪያ ሞት፣ ቀጥሎ ደግሞ ፍርድ። ፕሮሰሱ ይሄ ነው። መጽሐፍ ቅዱስ ይለናል። ዕብራውያን ምዕራፍ 9 ላይ ምዕራፍ 9 ቁጥር 27 ዕብራውያን ምዕራፍ 9 ቁጥር 27 ለሰዎችም አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ለሰው ልጆች ምንድን ነው ፕሮሰሷል? መጀመሪያ ይኖራል፣ ይሞታል፣ ከዛስ ፍርዱን ይጠብቃል። አማላጅነት በዚህ ወጥቶ በዚህ ገብቶ ከሌ ጋር እየሄደ ጉዳይ አስፈጻሚ የሚባል ፕሮሰስ የለም በሰው ልጆች። እግዚአብሔር ባስቀመጠላቸው ሕግ ውስጥ የተፈጥሮ ሕግ ውስጥ ይሞታሉ፣ ወደ ተዘጋጀላቸው ስፍራ ይሄዳሉ፣ ነፍሳቸው በዛ ትቆያለች። ስጋቸውና ነፍሳቸው ተባብሮ በትንሣኤ አካል እስከሚነሱበት ቀን ድረስ ይቆያሉ። ሊያመልኩ ይችላሉ። ዛሴት በእግዚአብሔር ፊት እየገቡ እየወጡ ጉዳይ ማስፈጸም የሚባል ፕሮሰስ ግን የለም። ፍርዳቸውን ነው የሚጠባበቁት። በቃ መጽሐፍ ቅዱስ አላ አለ። ይሄን ልንቀይረው እንችላለን? አንችልም፣ አንችልም። ስለዚህ ማርያም አታማልድም፣ አታማልድም። ሞታለች፣ አልተነሳችም፣ አላረገችም። ሊማልድ የሚችለው የሞተ ዋጋ ከፍሎ ደሙን አፍስሶ ያዳነን ከዛ ደግሞ ሞትን ድል አድርጎ የተነሳ ከዛ ደግሞ በክብር አድርጎ በአባቱ ቀኝ የተቀመጠ ብቻ ነው። ይሄንን ሐዋርያው ቅዱስ ጳውሎስ በነገራችን ላይ ዕብራውያንን ያጠና ሰው ይሄንን ፖይንት ያገኘዋል። ዕብራውያንን እስቲ አጥኑ። በተለይ ኦርቶዶክሳውያን እህቶች፣ ወንድሞች ዕብራውያን መጽሐፍ ብዙ የብዙ ክርስቲያኖችን አይን የገለጠ መጽሐፍ ነው። በጣም የምወደው መጽሐፍ ነው በእውነት። ሰማይ ላይ ያለውንም መሬት ላይ የነበረውንም ያው ብሉይ ኪዳንንም ያመጣል፣ አዲስ ኪዳንንም ያመጣል፣ ሰማይንም ያመጣና ትክክለኛውን ትምህርት የሚያስተምር መጽሐፍ ነው ዕብራውያን። በቃ እንደዚህ ይላል። ከተናገርነው ዋና ነገሩ ይህ ነው። ዕብራውያን 8 ቁጥር 1 ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ ምን ያለ? በሰማያት በግርማው ዙፋን ቀኝ የተቀመጠ ክራይቴሪያውን ነገር መቀመጥ አለበት ብያለሁ፣ እንዳትረሱ። እንዲህ ያለ ሊቀ ካህናት አለን። እንዴት አይነት እንደ ኢየሱስ ምንድን ነው የሚያደርገው? እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። ምን እንበል ታዲያ ከዚህ በላይ? በአብ ቀኝ የተቀመጠ ከእንደገና ደግሞ በሰማይቷ መቅደስ ውስጥ የሚያገለግል አገልጋይ ነው። ማን? ኢየሱስ። ጳውሎስ ያየውን ነው የሚናገረው። ያየውን የገባውን እውነት ነው የሚጽፈው። አንዱ እኮ የማህበር አባል እኮ ግራ ገብቶት እኔ ጳውሎስ ራሱ ተሐድሶ ሳይሆን አይቀርም ብሎ የተናገረው አይረሳኝም። ኦ ማይ ጋድ።
ስለዚህ ምን ይያለ ነው? የእውነተኛ አይቱ ድንኳን አገልጋይ ነው። መዋጥ ያስፈልግ አገልጋይ ነው ሲባል አማላጅ ነው ሲባል ዋጥ ታረጋ። አሁን እንደውም ሰዎች ወዴት እየመጡ ነው? አማላጅ ማርያምም ታማልዳለች ኢየሱስም ያማልዳል ወደ ማለት። እንደዚህ የሚባል ነገር የለም። ኢየሱስ ብቻ ነው የሚማልደው። አለቀ። ማርያም በክርስቶስ የምልጃ ስራ የዳነች ብጽዕት ናት። ሃሌሉያ። ይሄን ነው ምናምኖኛ። በቃ ስለዚህ አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት አለ። ትወርዳለች በሰዎች መካከል የምትሆን ድንኳን ኢየሩሳሌም፣ ሰማያዊቷ ኢየሩሳሌም እግዚአብሔር የተከላት። በዛ ውስጥ ማን ነው የሚያገለግለዋል? ኢየሱስ። ሌላ ሰው ስም ጠቀሰ? ማርያም አለ ወይ ሚካኤል አለ ወይ ገብርኤል አለ? አላለም። ማ ብቻ ነው ወደዛ ስፍራ ሊገባ የሚችለው ሊያገለግል የሚችለው በዛ መቅደስ ውስጥ ማን ብቻ ነው? ኢየሱስ የእግዚአብሔር ልጅ ሊቀ ካህናት። ሃሌሉያ። ሊቀ ካህናት ሙሉ መባንና ሊቀ ካህናት ሁሉም መባንና መስዋዕትን ሊያቀርብ ይሾማልና በምሳሌ በምድር ላይ እግዚአብሔር ለሙሴ እንደሰጠው። ስለዚህም ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። እንግዲህ በምድር ቢሆን እንደ ሕግ መባን የሚያቀርቡት ስላሉ ካህን እንኳ ባልሆነም፣ እነርሱ ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። ኢየሱስ ለሚሰራው ስራ ምሳሌና ማሳያ የሆነውን ነበረ ሙሴና ካህናቱ ሲያገለግሉ የኖሩት። አሁን አማናዊው ድንኳን በሰማይ አለ። አማናዊ ሊቀ ካህን ኢየሱስ ገብቷል፣ ያገለግላል። አማላጅነት ተፈጸመ። ዛሴት ሌላ ሰው ሊገባ አይችልም። የፍጡር ምልጃ በሰማያዊቷ ድንኳን አይገባም። በቃ አይገባም። ቢኖር ኖሮ አይጠቅስም ነበር እንዴ? ጳውሎስ ይጠቅስ ነበር፣ ነገር ግን ስለሌለ አልጠቀሰም። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል። አገልግሎት። ስለዚህ ኢየሱስ የእግዚአብሔር ልጅ አማላጃችን ነው። ማርያም ግን አታማልድም። የክርስቶስ ኢየሱስ ምልጃ ያዳናት ናት። በዚህ ላይ ማንሳት የምፈልገው ነጥብ ከዚህ አልፎ ተርፎ ወደ የት አይነት ድፍረት ተመቷል? ያለ ማርያም አማላጅነት ዓለም አይድንም እያሉ የሚያስተምሩና የሚዘምሩ ሰዎች እያየን፣ ያለ ማርያም አማላጅነት ዓለም አይድንም ብለው የሚያምኑ ሁሉ አይድኑ። እኔ ደግሞ በዚህ ቀይሬዋለሁ ከዛሬ ጀምሮ። ያለ ማርያም አማላጅነት ዓለም አይድንም ብለው የሚያምኑ ሁሉ አይድኑም። ጌታ ምስክሬ ነው፣ አይድኑም። እንደውም ይሄንን ቃል በደንብ ብትጽፉት ደስ ይለኛል። ፕሮፋይላችሁም ላይ በደንብ በቃ ሼር እያደረጋችሁ ተቀባ። እኔ ምጽፈዋለሁ። ያለ ማርያም አማላጅነት ዓለም አይድንም ብለው የሚያምኑ አይድኑም። አራት ነጥብ ጻፉት። እንደውም ትንሽ ደቂቃ ሰጣችኋለሁኝ ለዚህ። አንድ ሁለት ሶስት ደቂቃ ወስደን ምስክርነት ነው። መዳን በሌላ የለም ብሎ ኢየሱስን ሰበከን እንጂ መጽሐፍ ቅዱስ መዳን በማርያም የሚባል ትምህርት የለም። ስለዚህ ጻፉት። ያለ ማርያም አማላጅነት ዓለም አይድንም ብለው የሚያምኑ አይድኑም እያላችሁ ጻፉ። አይድኑም። እንዲህ የሚል ሰው አይድንም። ለምን? የኢየሱስ ክርስቶስን ደም እያክፋፋ ስለሆነ፣ የኪዳኑን ደም እየረገጠ ስለሆነ፣ እግዚአብሔር በልጁ የሰራውን ስራ ሰዎች በመስማት እንዳይድኑ እያደረገ ስለሆነ አይድንም። እንዲህ ብሎ የሚያምኑ የሚያስተምሩ ሰዎች ጌታ ምስክሬ ነው አይድንም። የክርስቶስን ደም ነው እየካዱ ያሉት፣ የክርስቶስን ስራ ነው። ስለዚህ ቤተ ክርስቲያኒቱ ውስጥ ያሉ መጽሐፍቶችም የሚያሳዩት ልመና እንኳን በእርሷ በሌሎቹም የለም እያለ ለምኝልን የሚል ነገር መሰማት መደመጥ የለበትም። ስለዚህ ማርያም አታድንም፣ ማርያም አታማልድም። አራት ነጥብ። ተባረኩ። እየጻፋችሁ ያላችሁ ሰዎች ጨርሰናል ትምህርታችንን። የሚቀጥለው ሰኞ በተለየ ርዕስ ደግሞ እንገባለን። ጌታ እየረዳን ነው። ብዙ ሰዎች ወደ ክርስቶስ ወንጌል ዘወር እያሉ ነው። እግዚአብሔር እየረዳን ያለው ስራ ሁሉ ለእግዚአብሔር መንግስት ነው እንጂ ለሰው አይደለም። ስለዚህ እግዚአብሔርን አገልግሉ። ሼር አድርጉ። እናንተም ሼር አድርጉ። ተባረኩ።
ይሄንን እንድትጽፉ እየጋበዝኩኝ ጸሎት እንጸልይና እናበቃለን። እንጸልይ። በሰማይና በምድር የመላ ሁሉን ማድረግ የምትችልና የሚሳንህ የሌለ እግዚአብሔር የዘላለም አባትና አምላክ በአንድ ልጅ በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግንሃለን። ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ ስለ ገለጥክልን ምስጢር፣ ስለ ሰማያዊ ምስጢር ስምህ ይባረክ። መንፈስህን ከእኛ ጋር ስላደረግክ በዚህ ክፉ በሆነ ዓለም እግዚአብሔር ሆይ ያንተን ቃል እየሰማን እንድንድንና እንድናርፍ ዕለት ዕለት ሕይወታችንን በቃልህ እንድንመራ ስለረዳህን ስምህ ይባረክ። ምስጋና ለአንተ ይሁን። እኛን እንደረዳህ በጨለማ ያሉ እንዳያስተውሉ በክፉ ትምህርት ሕሊናቸው የተሞላ ሰዎችን እግዚአብሔር ሆይ ሕሊናቸውን እንድታነጻ በመንፈስ ቅዱስ አሰራር እንድታበራላቸው የቃልህን ፍቺ እንድታበራላቸው እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ይብራላቸው። ከጨለማ እንዲወጡ ምንም ከማይጠቅም ድግግሞች ከሆነ ሕይወት ወጥተው ወደ እውነተኛው አንተን ወደ ማወቅና ወደ ማምለክ በመንፈስ ወደ ሆነው አምልኮ እንዲቀርቡ በጌታ በኢየሱስ ስም ጸለይኩኝ። ይህንን የወንጌል አገልግሎት በተለያየ ስፍራ እየበጠበጠ የሚያስቆም እንቅፋት የሚጥል ክፉ አሰራር የዘንዶ መንፈስ በኢየሱስ ክርስቶስ ስም ይቀጣ። አሰራሩ ሁሉ የፈረሰ ይሁን። በዚህ ዘመን በወንዶችና በሴቶች ልጆች ላይ እየገለጥከው ስላለው ጸጋ ስምህ ለዘላለም ብሩክ ይሁን። እግዚአብሔር ሆይ እንወድሃለን፣ ከፍ ከፍ እናደርግሃለን። ነፍሳችንን፣ መንፈሳችንን፣ ስጋችንን ለአንተ ብቻ እናስገዛለን። ከአንተ ውጪ መድኃኒት የለም፣ አምላክ የለም። እግዚአብሔር ሆይ ስምህ ለዘላለም ይባረክ በልጅ በኢየሱስ ክርስቶስ ስም ለዓለምና ለዘላለም አሜን። ተባረኩልኝ። ወዳችኋለሁ። ስለ እኔ ጸልዩ፣ እኔም ስለ እናንተ እጸልያለሁኝ። ጌታ ይረዳናል። እግዚአብሔር ነፍሳትን እየነጠቀ ወደ በጉ መንጋ እንደሚቀላቅል እናምናለን። ክብሩን ሁሉ ጠቅልሎ እርሱ ይውሰደው። አሜን። ተባረኩልኝ።